ናጫሉ ገብቷል አለኝ። አይ አልገባም አልኩት። ያው ኖርማሊ ነው ይሄ ኖርማሊ ነው። ሌላ ጊዜም ወይ ስልኩን ቢሲ ለሱ ወይ ለልጆቹ ጊዜ መስጠት ሲፈልግ ቤት ሲገባ ስልኩን ያጠፋል። እና እንግዱ እንደዚህ በቤተሰብ ዙሪያ ያለ ሰው በእኔ ስልክ ወይ በባለቤቱ ስልክ ነው የሚያገኘው። እንደ ሌላ ጊዜ ነው ብዬ ስላሰብኩት አልገባም ሲለኝ አልገባም አልኩት። ደካ እንግዱ እኔ ጋ የደወለልኝ ያቺ ልጅ አብራ የተገኘችው ልጅ ሀጫሉ ላይ ተተኩሶበታል ብላ ከነገረችው በኋላ ማመን ስላልፈለገ ነው ወደ እኔ ክሮስ ቼክ ያደረገው። እዛ በኋላ ምንም አላለኝም። እሺ በቃቸው ብሎ ዘግቶት ዝም አለ። እኔ ከዛ እሱ ከደወለልኝ ሰዓት በኋላ የሆኑ የሚጫነች ነገር አለ አይደል? እንደዛ አይነት ነገር ሲሰማኝ መኝታ ቤት ገብቼ ተኛው። ከዛ በኋላ ተኝቼ የሆነ ሰዓት ናት ደቂቃ ምናምን 3:10-5 አካባቢ ተኝቼ የምሰማ የጩኸት ድምፅ እየሰማሁ ነው። እና የባለቤቱ እህት አለች እኛ ጋር። እሺ ዛም በር መኝታ ቤቴን አንኳኩታ ተነስ አባቢቲ ከሰው ጋር ተጣልተዋል አለች። ምንድን ነው ምናምን ስላት ተነስና ሂድ ምናምን ነገር ያው ከመኝታ ቤት ተነስቼ መኪና አስነስቼ ወጣሁ። መኪና አስነስቼ ከግቢ ስወጣ ባለቤቱ የውጭ በር ላይ የግቢ የውጭ በር ላይ ቆማ ታለቅሳለች። እሷ እንደ ቀልድ እንደዚህ ስሜቷ የሚቀየር ሰው አይደለችም። እና ምንድነው የሆነው ምናምን ብዬ እንትን ስል ሁለት የጎረቤት ልጆች መጥተው መኪናዬን ከፍተው ገቡ። እዛ ወደ ተባለው ቦታ ገላን ኮንዶሚኒየም ነው ይላሉ። ወደዛ ሄጄ ሰማህ ምን እንደተፈጠረ ወይስ ጸብ ብቻ ነው? ጸብ ነው። ፌስቡክ አልከፈትክም? ምን አላልክም? አክቹዋ አክቲቭ አልነበረም። ባይ ዘ ዌይ ፌስቡክ ከ12 ሰዓት ከምናምን ጀምሮ ስታክ ያደርግ ነበር። ቢሲ ላይ ነበር ስልኬ ላይ። ምናልባት የሰፈራችን ኔትወርክ ይሁን ወይ ከሌላ ጉዳይ ጋር አላውቅም። ከ12 ሰዓት ከምናምን ጀምሮ ፌስቡክ እምቢ እያለኝ ነበር። እና ኖርማሊ ከሰማው በኋላ እንደዚህ አይነት ነገር እንዴት ከፍታለሁ? እዛ ወጥቼ መንገድ ጀመርኩ። ስደውል አብረውኝ ያሉ ልጆችም ሲደውሉ ገላን ኮንዶሚኒየም ነው ተባለ። እዛ ጋርመንት አደባባይ ላይ ሲደርስ ለቡ ስታር ነው ተባለ። ኦልሞስት አንስተውት ወደዚህ አምጥተውታል። ለቡ ስታር ስደርስ ያው በህይወት እንደሌለ የሚያሳዩ ነገሮች በጣም ብዙ ሰው ሳይሆን የተወሰነ ሰው እኔ እዛ ስደርስ የተወሰነ ሰው ነው የነበረው። ነገር ግን አካባቢው ላይ ሀገሪቷ ያላት ሁሉም አይነት ወታደር ነበር እዛ ቦታ ላይ። ፌደራል ፖሊስ ነበረ፣ አዲስ አበባ ፖሊስ ነበር፣ ኦሮሚያ ፖሊስ ነበር፣ መከላከያ ነበር። ሁሉም ትጥቁን ይዞ ዙሪያውን ከቦ ቆመዋል። በደንብ አስታውሳለሁ። እና ሆስፒታሉ በር ላይ የነበሩ ለሱ ቅርብ የሚባሉ ሰዎች ናቸው፣ ያለቅሳሉ። እኔ ወደ ውስጥም አልገባሁም፣ ተመለስኩኝ። በቃ ማለት ያው ውስጥሽ የሚነግረሽ ነገር አለ። አንዳንዴ ነገሮችን ለራስሽ ትመልሻለሽ። ከዛ እንግዱን በረንዳ ላይ ምን እንደተፈጠረ ንገረኝ፣ ቦታው ላይ የደረስከው አንተ ነው፣ ምን ብሎሃል ምናምን ስለው ተወኝ፣ እኔ በዚህ ሰዓት ምን እናገራለሁ ብሎ ያው እሱም ሀዘን ላይ ነበር፣ እያለቀሰ ነበር። ትቼው ሄድኩኝ። ከዛ እኔ ባለቤቱ ግዴታ መምጣት ስላለባት ወደ ቤት ተመለስኩ። ወደ ቤት ተመልሼ እሷን አምጥቼ አብረን ገብተን አየን። እዛው ለቡስታር ምንም አይነት ሰውነቱ ላይ ምንም አይነት ነገር የለም። ምንም ይሄ የተጎዳ የተገላታ ነገር ምንም አይነት ነገር የለም። እዚች ጋር ብቻ የደም ምልክት አለ እና ከዚህ በላይ ቲሸርቱን አውልቀውታል። ከዛ ሄጄ መኪናውን ሳይ ቲሸርቱ የለበሰው ቲሸርት የመኪናው በድራይቨር በኩል የመኪናው ኪስ ውስጥ ተከቷል። ቲሸርቱ ደም አልነካውም። በጥይት ተመታ ተባለ፣ ጥይት አልበሳውም። ቲሸርቱ በስትራይፕ ነጭ ቲሸርት በስትራይፕ ያለበት ቲሸርት ነው።